ሰላም ሰላም ሰላም፣ እንዴት አላችሁ? ሙስሊም እህቶች ወንድሞች፣ ሰላም አለይኩም። ክርስቲያኖች ደግሞ ሰላም፣ እንዴት አላችሁ? እኔ እግዚአብሔር የተመሰገነ ይሁን። ሰላማችሁ ብዝት ዝት ይበልልን። ሰላም እንደምንስ ቆያችሁ፣ እንደምንስ ከረማችሁ? ሁላችሁም ሰላም ብያለሁ ከወዲሁ። ሰላማችሁ ብዝት ዝት ይበል። ሰላማችን ይድረሳችሁ። እየገባችሁ ላይክ፣ ሰብስክራይብ፣ ሰፖርት አድርጉን። እስኪ በላይክ ሰብስክራይብ ያደረጋችሁ ሰፖርት አድርጉን። ሁላችሁም ስለመጣችሁ ደግሞ አመሰግናለሁ ከወዲሁ። ሰላም። እነሆ የማዳም ቅመሞች ከአሁን ሰዓት ጀምሮ ይህን ዩቲዩብ ቻናል ስትከታተሉ ከዚህ በኋላ ያለውን ነገሮች ደግሞ በደንብ እንድትከታተሉን ስንል እንጋብዛለን። እነሆ ግጥሞች ይኖራሉ፣ ስንኞች ይኖራሉ፣ የተወሰኑ ነገሮች ይኖራሉ። ሰላም። እንደምታዩት እነሆ የማዳም ቅመሞች ሁላችሁም ከቀን እስከ ማታ ያለውን ድባብ ነው የምታዩት። ፋውንቴን እንዴት አያችሁት? ፏፏቴውንስ አደባባያችንንስ እንዴት አያችሁት? ወልዲያ እንዴት አያችኋት? እምዬ ወልዲያ ከእስቁልና ወደ ልዕልና የተባለላት ወልዲያ፣ እምዬ ወልዲያ እንዴት አያችኋት? እስኪ ስሙኝማ ዘመዶቼ፣ ስሙኝማ የማዳም ቅመሞቼ፣ ስሙኝማ እህቶቼ፣ ስሙኝማ ወንድሞቼ፣ የሆነች አንዲት ስንኝ ልበልላችሁ። ስሚማ ይላል። ስሚማ ሊገባኝ ያልቻለ ያጣሁለት ፍቺ ጥያቄ ሌላ እንጂ እሷ ምን አለች? ያመሃል አለች። ያመሃል? እኔ ምን አውቄው? አዎ ያመኛል፣ ያውም በትልቁ ያገኘው ሽለታ ሐሳቤን በሙሉ ደርሶ ጠፋኛል። ውበትሽ ሌባ ነው ቀልቤን ይሰርቀኛል። ስሚማ ታለም ታውቂያለሽ ግን የአገሬው ገበሬ የአገሬው አባባል የእውነት መሆኑን ሲባርክ እግዜሩ ሲወድ የኛ ጌታ ለሰው የሚሰጠው ትልቁ ስጦታ ሰው ነው የሚሆን መከታ። ሕይወት ግራው ገባኝ። እኔን ሞኙ ልጇን ልታደናግረኝ ሕይወት ግራው ገባኝ። አስታረኩሽ ስላት መልሳ ልትከዳኝ ሕይወት ግራው ገባኝ። መጣሁልሽ ስላት ስሄድ እየሸሸኝ ሕይወት ግራው ገባኝ። ፍቅርን ስፈልግ እሷ እያመረረኝ ምን ይሻላል ብላት ሕይወት ጥላ ጠፋኝ። ግን ሕይወት ምንድን ነው? ፍቅርስ ምንድን ነው? እኛ ስንፈልጋት እሷ የምትሸሸው ሆ መሳቁን ሳቁ ግን እኔ ነኝ እሷ የምትስቅብኝ። እኔስ ግራው ገባኝ ሕይወትን ስፈልግ ጥላኝ እየጠፋኝ። እስኪ ልንገራችሁ የቱ ጋር ነው ውሉ? የቱስ ጋር ነው ስሩ? ሰዓትን ስሰጣት ደቂቃ እየሰጠኝ ደቂቃ ስሰጣት ሰከንድ እየሰጠች ሕይወት እንደዚሁ ጥላኝ ኮበለለች። ሕይወት አንዴ ወይ በይኝ። ለካስ ፍቅር አለ፣ ለካስ ፍቅር አለው መውደድም እንደዚያው እኮ
እኔን ገረመኝ ፍቅር አለ እዛው ወዳጄ ሰላም። ውደጂኝ አልልም ይላል። ውደጂኝ አልልም እኔው ፍቅርን ልስጥሽ ካንቺ አልፈልግም አንቺ ግን ደህና ነሽ እኔም አለሁልሽ ብዬ እንዳልጠይቅሽ ቀድመሽ ሰርዘሽኝ መውደዴን አሳተሽ ታዲያ ምን ልበልሽ እኔ እኮ አጣሁልሽ ቃላት የምሰጥሽ ፍቅር ነው እንዳልል መቼ ተዋወቅን ያኔ ስልሽ ደሞ አቅሻለሁ በጣም ፍቅርን ካልፈለጉት ተመልሶ አይመጣም እና እኔ ምልሽ መውደድ አለ ካንቺ መቼስ አትረች ሴትን ልጅ ያመነ ጥሩ መንፈሳየው አልኩኝ እኔ ደግሞ መቼ ነው ያየኋት ብዬ እንዳልጠይቅ ተው ፍቅር ነው መውደድ ነው ብዬ እንዳልጠይቅ ግራው ገባኝ ብሎ ግራ አጋባኝ። እሱም ፍቅር መሃይም ነው አትበሉት ግድ የለም መሃይም እኔ ነኝ እሱማ አጠመደኝ እኔ አልልም ተውኝ እመጣለሁ እኔ መች አስቀርተኸኝ ፍቅር መውደድ ገላ ብዬ እንዳልጠይቀው አጣሁለት መላ። አመመኝ ምንህን አትበሉኝ አመመኝ ድንገት ባይኔ አይቼሽ ልቤን የሰረቅሽኝ በእጄ ሰላም ስለሽ አቅፈሽ ሰላም ያልሽኝ ጥፋት አጥፍቻለሁ ማሪኝ ይቅር በይኝ ያን ጊዜ ነበረ መጠርጠር ያለብኝ ውበት ደምግባትሽ ቀልቤን ሲወስድብኝ ስኖር በዝምታ ፍቅርሽ አሸንፎኝ ከመሄድሽ ይልቅ ዝምታሽ አመመኝ ሕይወቴ ያላንቺ ጨለማ እስኪመስለኝ መውደዴ ጥፋት ነው ደግመሽ ይቅር በይኝ መውደዴ ጥፋት ነው ደግመሽ ይቅር በይኝ። ቃላቴን ስሙልኝ እንደ ክፉ ወዳጅ ለካም ባም ይከዳል ቃልን ቢቃትቱ ቢያምጡት ይከብዳል የተከፉ ለታ የልብ አይወጋም ሴትም ሴት ይወልዳል ያኔ ቶሎ አይነጋም የተከፉ ለታ ሰውም አይመስል ይገለባበጣል የፍጥረታት ምስል ዝምታ እንኳን በአቅሙ ይሆናል ጫጫታ ነፍስም ረፍት የላት ሆድ የባሰለታ ነፍስም ረፍት የላት ሆድ የባሰለታ ዘነጋሲ ሰላም
አንዲት ምርቃል ልመርቃችሁ። እግዚአብሔር አምላክ ጅማሮ ያማረ ፍጻሜውም የሚያምር ሕይወትን ይስጣችሁ። እስኪ አሜን በሉ። አሜን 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 በሉ። የወደፊት ህልሜ ልንገርሽ የኔ ውድ የወደፊት ህልሜ ብዙ የማይብሽ አንቺ ነሽ ዓለሜ አለጣሽ ከጎኔ እስከ ዘላለሜ ልንገርሽ የኔ ውድ የውስጤን አውጥቼ መኖር አልፈልግም ባንቺ ተለይቼ ግን ልንገርሽ ውድ እንደምወድሽ እንዴት እንደምወድሽ ቃላቶች ቀምሬ ሞከርኩኝ ልነግርሽ ፍጹም ቃል አጣሁኝ አንቺን የሚገልጽሽ የፍቅሬ ሀውነሽ የመጀመሪያዬ ኑሪልኝ ከጎኔ የአምላክ ስጦታዬ ላፍቅርሽ ሳልሰስት ሁሉን ላስረክብሽ በልጅነት አቅሜ እንስፍስፍ ያልኩልሽ የፍቅር ትርጉሙ የገባኝ ዛሬ ነው ሕልሜን የጀመርኩት አንቺን ሳገኝ ነው ሳልሰስት ባፈቅርሽ ጥፋቴ ምንድን ነው ቃላት አይገልጸውም በጣም ትለያለሽ ፍጹም ጥቅማ ጥቅም የማያታልልሽ ፍቅርን ተቀብለሽ ፍቅር ጀባ ምትይ አንቺ ሴት ልዩ ነሽ የማትመሳሰይ የወደፊት ህልሜ ልቤን የሰጠሁሽ ቃል ገባሁ ለራሴ ፍጹም ላልለይሽ አገሬ ውበት ነው ለምለምና ንፋስ የሚጫወትበት ፀሐይ ሞላበት ቀለም ሞላበት አገሬ ቆላ ነው ደጋ ሆኖ ደጋ እዚያ ብርሃን አለ ሌሊቱ እስኪነጋ አገሬ ተራራ ሸለቆ ረባዳ አገሬ ጅረት ነው ገደልና ሜዳ ውሸት ነው በበጋ ፀሐይ አትፋጅም ክረምቱ አይበርድም ክረምቱ አይበርድም አገሬ ጫካ ነው እንስሳት አራዊት የሚፈነጩበት በወጥመድ ሳይገቡ ሳይነካቸው ጠላት እዚያ ያለ ነፃነት በሀገር መመካት በተወላጅነት በባለቤትነት እዚያ ያለ ነፃነት ሀገሬ ሀብት ነው ጉመኑ ሰብ ጮማ ቆሎው ክትፎ ስጋ ድርቆሹ ፍትፍት ነው ቃሪያው ሙክት ሰንጋ ጠጁ ነው ወለላ ከኮኛክ ይነጥቃል የመንደሩ ጠላ እህሉ ጣዕም አለው እንጀራው ያጠግባል በዓሉ ይደምቃል ሙዚቃው ያረካል ጭፈራው ዘፈኑ ችግርን ያስረሳል እዚያ ዘመድ አለ ሁሌም ዘመድ አለ
ሙስሊም እህቶች ወንድሞቼ፣ እንዲሁም ኦርቶዶክስ ወንድሞቼ እህቶቼ እንዴት አላችሁ? እስኪ መሀል ላይ ደግሞ መጣሁ ብላችሁ መጣሁ እንዴት አያችሁት? እስኪ የወልዲያን ድባብ እንዴት አያችሁት? እስኪ በኮሜንት አስቀምጡ። ሙስሊሞች እህቶች ወንድሞቼ፣ እንዲሁም ኦርቶዶክስ ወንድሞች እህቶቼ፣ በዓለም ዙሪያ የምትገኙ ማዳም ቅመሞች ሁላችሁ እንዴት አያችሁት? እነሆ እየሰሩ ይገኛሉ። ያው ገና አላለቅም ይመስለኛል። እኔ ፋውንቴኑና ፏፏቴው ለተወሰነ ለመመረቅ ስለተከፈተ ነው። ምርቃኑ ደግሞ ማክሰኞ ነበር አሁን ያለፈው። አሁን ላይ ጨርሶ ተመርቋል። ያኔ ባለስልጣናቶች ምናምን ሁሉም መጥተው ተመርቋል ማለት ነው። ሁላችሁም ደስ እንዳላችሁ አልጠራጠርም። ሰላም ሆኖልኝ ደግሞ በድጋሚ እኔ ዛሬ ሰላም የቆየሁት እኔ ግን የሀገራችን ሰላም ይሆንልን፣ ሰላሙን ያምጣልን እግዚአብሔር አምላክ ሰላሙን ይስጠን። አሜን። ሰላማችሁ በያላችሁበት ዝት ይበልልን። በድጋሚ ሰላም ሁኑልኝ። እስከዚህ ድረስ ስለተከታተላችሁ ሁላችሁንም ከልብ የመነጨ ምስጋና አለ። አመሰግናችኋለሁ። የማዳም ቅመሞች በያላችሁበት በየሄዳችሁበት ከፊት ከኋላ ፈጣሪ አምላክ ልዑል እግዚአብሔር ይከተላችሁ፣ እንዲሁም አላህ ይከተላችሁ። ሙስሊም ወንድሞች እህቶቼ ፈጣሪ አምላክ ይከተላችሁ። ሰላም